በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የአቢላክ ቴሌቪዥን ተከታታዮች፣ ውድ ኦርቶዶክሳውያን እንኳን ለ2014 የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ መስቀል በሰላም አደረሳችሁ። እጅግ ካማረውና ከተዋበው የደብረገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስቱዲዮ ለዚህ ዓመት ያዘጋጀንላችሁን የመስቀል ደመራ መርሃ ግብር በቀጥታ ለእናንተ ማስተላለፍ ጀምረናል። ከዝግጅቶቻችን ጋር አብራችሁ እንድትቆዩ ግብዣችን ነው። እናመሰግናለን ወንድማችን ቢኒያም። አንተንም እንኳን እግዚአብሔር ለዚህ በዓል በሰላም አደረሰን። እንኳን አብሮ አደረሰን። አዎ፣ ብዙ ነገር ያየነበት ሁለትና ሶስት ዓመት ስላለፈ እሱንም አልፈን እዚህ መድረሳችን በእውነት ለእግዚአብሔር ምስጋና እናቀርብበት ነው። አሜን። እንዳልከው ደግሞ በኢትዮጵያ የሚገኙ ወገኖቻችንን እንኳን አደረሳችሁ ብለናል። እንግዲህ በአገር ቤት በዓሉ በደመቀ መልክ ይከበራል አይደለም? እኛም ወደዚህ ወደ ሰሜን አሜሪካ ከመምጣታችን በፊት በዛ ቦታ ተገኝተን እንዳከበርን እኔ አክብራለሁ። አንተስ እንዴት ነበር? አክብረታል? እግዚአብሔር ይመስገን። አዎ፣ እንግዲህ እኔም በኢትዮጵያ በነበርኩበት ሰዓት በደብራችን በማህደረ ስብሐት ቅድስት ልደታ ማርያም ቤተክርስቲያን በሰርክ ያለውን ደመራ ዝግጅት ካደረግን በኋላ በቀጥታ ወደ መስቀል አደባባይ ደግሞ ሄደን እዛም እናከብር ነበር። እንግዲህ ይህን ካደረግን በጣም ረጅም ዓመታት ተቆጥረዋል። በዚህ በዋሽንግተን ዲሲ ደግሞ ከመጣንበት ጊዜ ጀምሮ በልዩ ልዩ ጊዜዎች የተለያዩ አይነት በዓላትን እግዚአብሔር እንደፈቀደ ሳከብር ቆይቻለሁ። በጣም ጥሩ። ስለዚህ አንተ ተሳታፊም ነበርክ ማለት እዛ ውስጥ ገብታል። እኔ በዛ ደረጃ ያለ መስቀል አደባባይ ላይ ቆሜ ነበር የምከታተለው እና የተሻለ እይታ ነበር አንተ ውስጥ ማለት ነው። በጣም ደስ ይላል። እስቲ ከኢትዮጵያ አከባበር ውስጥ ወይ ደግሞ ካየኸው ዝም ብለህ እስቲ የተወሰኑትን እስቲ ንገረኝ። የኢትዮጵያው አንተ የምታውቀው እንደሚታወቀው እንግዲህ የኢትዮጵያው በጣም እጅግ የደመቀ አከባበር ነው ያለው። እኔ እስከማስታውሰው ድረስ የመስቀል በዓል ዝግጅት በጣም ቀደም ብሎ ነው የሚጀመረው። የሚያስተባብር ትልቅ ኮሚቴ አለ። የመስቀሉን በዓል የተለያዩ አብያተ ክርስቲያናት ተሰባስበው በመስቀል አደባባይ ላይ ስለሚከበር ያ በቤተ ክህነት የሚመደብ በጀትም ወጥቶለት የሚሰራ ትልቅ ኮሚቴ አለ እና ያ ኮሚቴ ከየአብያተ ክርስቲያናት ሰንበት ትምህርት ቤቶች ሊቃውንተ ቤተ ክርስቲያንን እየመደበ ዝግጅት የሚደረግበት ሁኔታ እንደነበረ ትዝ ይለኛል። እና የሚመረጡ ደግሞ ሰንበት ትምህርት ቤቶች የሚያደርጓቸው ልዩ ልዩ የሆኑ በቴሌቪዥንም ሁሉም ተመልካቾች እንደሚያውቁት ትርኢቶች፣ ዝማሬዎች ይቀርባሉ። ልዩ ልዩ በጣም መቼም ደማቅ ናቸው። በጣም ውብ የሆኑ ዓለምን ያስደመሙ ዝግጅቶች ነው የሚቀርቡት። እነሱ ትዝ ይሉኛል። ወረቦች በየዓመቱ ለተለያዩ ደብሮች ይሰጣሉ። እነዛን ወረቦች የሚያቀርቡ ሊቃውንተ ቤተ ክርስቲያን የራሳቸውን ያቀርባሉ። ሰንበት ትምህርት ቤቶችም እየተመደቡ ተራ እየገቡ ያደርጉ ነበር እና በጣም በጣም ደማቅ ነው። እጅግ የሚያስደስት መንፈሳዊ ሀሴትን የሚፈጥር ነው አከባበሩ። በዓሉም መንፈሳዊ ነው፣ አከባበሩም እጅግ መንፈሳዊ ስርዓትን የተከተለ ነው እና በጣም በጣም ሁሉም ደምቆ የሚወጣበት በዓል ነው። ያ መቼም የመስቀል በዓል አከባበር በየቦታው ይከበራል እና እኔ እንግዲህ በአዲስ አበባ ሲከበር የነበረው ነው ትውስታ ያለኝ ይህን ይመስላል። በጣም ጥሩ ነው። እንደውም ድሮ እዛ እነዚህ በዓላቱን ያደምቁ የነበሩ በስራ ማለት ነው እዚህ በሰሜን አሜሪካ መጥተው ደግሞ የሚኖሩ ወንድመቶች እንዳሉ እንሰማለን። በደብራችንም ያሉ
ወንድሞቻችን ዛሬ በከነት ያሉትም ድሮ ዛይ ሰሩ እንደነበር ታሪኩን እንሰማ ነበርና በጣም ደስ የሚል ነው። በዚህ ምን ለማለት ፈልጌ ነው እሱን ያነሳሁት? እግዚአብሔር አምላክ ሰዎቹን ብቻቸውን አይተዋቸው በስደት ዓለም አትላንቲክን ተሻግረን እዚህ ብንመጣም ቦታን ደግሞ ሰው የሚቀድሳልና ብቻችን አልተሆንም። አባቶቻችንን ታቦቱንም ራሱ ስርዓቱንም አብሮ ወደዚህ አምጥቶልናልና በዚህ ባለንበት እንግዲህ አንድ 16 ዓመት ሆነኝ በዚህ ባለንበት በሰሜን አሜሪካ በተለይ በዋሽንግተን ዲሲ አካባቢ በጣም በአሉ በደመቀ መልኩ ይከበራልና እንዲሁ ለዛሬ ለጭውታችን በሶስት እስቲ እንክፈለው። ምንድነው ዋናው እኔ ማስበው የቤተክርስቲያናችንን የርቅና የሰላም የአንድነትን ወደ አንድነት መምጣትን መሃል ላይ እናርገውና እስቲ ከፍለን ለምን አንጫወትም? ለምሳሌ እስቲ መጀመሪያ ቤተክርስቲያናችን እንግዲህ በተለያየ ምክንያት ተከፋፍላ ነበርና በኋላ ግን እግዚአብሔር በፈቀደ ጊዜ አንድ ሆናለች ወደ አንድነት መጣለችና እስቲ ከአንድነቱ በፊት ምን ይመስል ነበር? ምጤቅ ምንድነው አንተ ተሻለ ቀደም ብለህ ስለመጣ ማስተዋወሰው ነው ያለ ሞከረ። እነዚህ ነገሮች እንግዲህ የተወሰኑት እኔ ራሴ በአይኔ ያየኋቸው የባለ አከባበሮች እነሱንም እጨምራለሁ፣ ግን ከሌሎች ደግሞ ከቀደምት አባቶች ቀድመው እዚህ ከነበሩ ከወንድሞች እንዲሁም ከመእመናን ከካህናትም የሰማሁትንም አብሬ ለተመልካቾቻችን በዛው አርግ ያነሳለሁና ሁሉም ምን ያየሁት እንዳለው ነው በዚህ አጋጣሚ እንዲታወቅ ነውና ቀደም ብሎ እንግዲህ እኔ እዚህ ወደዚህ ሀገር ከመምጣቴ በፊት ሲደረግ የነበረውን ከሌሎች ወንድምህቶች አባቶች የሰማሁት ቅድም እንዳልከው የመስቀል በዓል በጣም ለኢትዮጵያውያን እጅግ ኩራታችን ብቻ ሳይሆን ከራሳችን ጋር የተሳሰረ ነገር ነው። ልንረሳው ልንተው ማንችል ነገር ነው። መስቀልን ሳያከብር አንድ ክርስቲያን ምእመን ስለ መስቀል ሳያስብ አመት ሊያስቆጥር አይችልም፣ ሊረሳውም አይችልም። እና በጣም ብዙ መንፈሳዊ ትዝታዎች ባህላዊ ትዝታዎች አሉት። እና ወደዚህም ስደት እንግዲህ የተጀመረው ኢትዮጵያኖች በጣም የሚያኮራ ባህል የሚያኮራ ሀገር ነበረን፣ ግን የ60 ዓመት ታሪክ ነው በስደት ያለም ወይም ሲሉ ሰማ አለው። ከ60 የበለጠ አይደለም፣ ወይንም እንደው ግፋ ቢል 70 ቢሆን ነው። በሀገራችን ነበር ተደስተን ተከብረን የምንኖረው የነበረው። እና ወደዚህ ሀገር ቀደም ብሎ የተሰደዱት እንግዲህ የዛሬ 40 ዓመት ሊሆን ይችላል ወይም ከዛ በላይም ሊሆን ይችላል እነሱ ሲያወሩ ሲጫወቱ የሰማሁት በዚህ በዋሽንግተን ዲሲ አካባቢ ብዙም አብያተ ክርስቲያናት የሉም፣ አልነበሩም። ጥቂት ናቸው፣ በጣት የሚቆጠሩ ናቸው። ከ3 ያላነሱ ከ5 ያልበለጡ ናቸው። በዛ ውስጥ ነው አሁን እርግጠኛ አይደለሁም ቁጥሩን። እነዛ አብያተ ክርስቲያናት ሁሉንም ነገር በአንድነት ነበር የሚያደርጉት እና የመጀመሪያውን የመስቀል ደመራ በዓል ማልኮም ኤክስ አደባባይ የሚባል አለ። ዲሲ ውስጥ ነው። ዲሲ ውስጥ ነው ማልኮም ኤክስ አደባባይ ያለው። ሳውዝ ኢስት ውስጥ ነው ያለው። በጣም የሚያምር ትልቅ አደባባይ ነው። እዛ አደባባይ ውስጥ እነዛ አብያተ ክርስቲያኖችና አባቶች አዘጋጅተው የመስቀል ደመራ ተለኩሶ በጣም እዚህም ሀገር ያሉ የበዓሉ አድናቂዎች መጥተው ብዙ የውጭ ሀገር ዜጎች ተጋብዘው የእኛም ደግሞ ኢትዮጵያን በሙሉ ኦርቶዶክሳውያን በአንድ ላይ ሆነው በደመቀ ሁኔታ እንግዲህ መጀመሪያውን ዳመራ ለኩሶ ያከበሩት በዛ በማልኮም ኤክስ እንደነበር ሲነገር ሰምቻለሁ፣ ፎቶዎችም አይቻለሁ። እንግዲህ ይሄ ቀደም ብሎ የነበረው አከባበር ነው። ከዛ በኋላ እንግዲህ የሀገራችንም ሁኔታ እየተቀየረ ሲመጣ ብዙ ሰዎች መሰደድ ጀመሩ ወደ አሜሪካ። በጣም ብዙ ሰው መምጣት ጀመረ። እንግዲህ አሁን የምናወራው በዋሽንግተን ዲሲ አካባቢ ስላለው የአከባበር ስለሆነ በዋሽንግተን ዲሲ የህዝቡ ቁጥር የኢትዮጵያውያን ቁጥር እየጨመረ ሲሄድ በዛው መጠን እንግዲህ ምእመናኑም መንፈሳዊ ፍላጎቶቻቸውን መንፈሳዊ የሆኑ አገልግሎት መጠየቅ ጀመሩ፣ ማግኘትም ጀመሩ። ቅድም እንደጠቀስከው እግዚአብሔር አምላክ ያለ ምክንያት ሁሉንም ነገር ህዝቡን አያሰድድም እና ካህናቱም ህዝቡን ተከትለው መጥተው ማገልገል ጀመሩ። አብያተ ክርስቲያናትም
ህንጻ ተሰርተው ባይታነጹና በኢትዮጵያ የህንጻ ዲዛይን ባይሰሩ በዚያው ሀገር ባለው በክራይም እየተደረገ አንዳንዴም በግዥም እየተደረገ አብያተ ክርስቲያናት መስፋፋት ጀመሩ። የህዝብ ቁጥር ጨመረ እና በዛም ውስጥ የተወሰኑ አብያተ ክርስቲያናት ሰብሰብ ይያሉ በአሉን አንድ ላይ ትልልቅ በዓሎችን ማክበር ቀጠሉ ማለት ነው። በመሃል ግን በጣም በቃ የህዝብ ቁጥር በጣም እየጨመረ በመሄዱ በእያንዳንዱ አብያተ ክርስቲያን በተለይ ትልልቅ በሚባሉት አብያተ ክርስቲያናት በአንድም በዓል ለማክበር ከ2000 እስከ 5000 ሰው በአንድ ቦታ ላይ ከ2000 እስከ 5000 ባለው መምጣት ሲጀምር ያን ሁሉ ሰው የሚይዝ ቦታና ያን ሁሉ ነገር በአንድ አካቶ ለማክበር ችግር የሆነ ስለመጣ ይመስለኛል እንግዲህ በኔ ግምት ሁሉም በየአብያተ ክርስቲያናቱ መወሰን ጀመረ። በመሃል የአንድነት መንፈሶች ሲመጡ ሰብሰብ ተብሎ ይከበራል እንደገና ደግሞ ይቀራል እንደገና ይከበራል። አዎ ያለው የፖለቲካ ጠንከር ያለ ነገር አዎ ጠንከር ያለ የአንድነት ስሜት ብልጭ ጥፍት የሚሉ አይነት ስሜቶች ናቸው የነበሩት። በመሃል ደግሞ ያው እንደቀደም እንደገለጽከው በአገራችን በተከሰተው የፖለቲካ ለውጥ ምክንያት ቅድስት ቤተክርስቲያን ላይ ከደረሱት ትልቅ ፈተናዎች አንዱ የብፁዓን አባቶች ለሁለት ተከፍሎ ሲኖዶሱ በሀገር ውስጥና የውጭ ሀገር ሲኖዶስ ተብሎ ለረጅም ጊዜ የኖርበት ከ25 ዓመት በላይ አካባቢ ያሳለፉበት ጊዜ ነበርና ያ ደግሞ ራሱን የቻለ ልዩ የሆነ አከባበርና ልዩነት ፈጥሮ በሶስቱም ቦታዎች የሚከበርበት ጊዜ ሶስተኛው እንደውም ደሞ ከሁለቱ ደሞ አስተዳደራቸው ብቻ ይዘው ግን እሱ እንተናቸው መሰረታቸው ለኢትዮጵያ ኦርቶዶክስ ያደረጉ ደሞ የነበሩ ልክ ነው። ቋንቋ ብዙ ምን ባይመቸኝ ገለልተኛ የሚባል ነበር ለሶስት ሆነ ማለት ነው። ልክ ነው። አዎ ክፍፍሉ እንግዲህ እግዚአብሔር ሁሉንም ነገር አሁን አስተካክሎት በአንድ ቅዱስ ሲኖዶስ የሚመራ ህዝብ በአንድ ቅዱስ ሲኖዶስ የምትተዳደር ቤተክርስቲያን ሆነናል። ለዛም እግዚአብሔር ክብር ምስጋና ይግባው። አሜን። በ2018 እግዚአብሔር በወደደ በፈቀደ ሰዓት ያ ሆኗል። ከዛ በፊት ግን እንደተጠቀስከው በኢትዮጵያ ያለውን ሲኖዶስ የሚቀበሉ የሀገር ውስጥ ሲኖዶስ የሚባል ነበር። ከዛ ደግሞ በውጭ ያለውን የሚቀበሉ በውጭ ሲኖዶስ ይባላሉ። ወይ ከዛ በኋላ ደግሞ ሁለቱንም መልካም ጊዜ እስኪመጣ ድረስ ሁለቱንም እንቀበላለን ወይም ችግር የለብንም ብለው ግን በሁለቱም ደግሞ ስር ሆነው አይተዳደሩም ገለልተኛ የሚል አሁን አንተም እንዳልከው ትንሽ ግራ የሚያጋባ አይነት ስም ነው። ግን በዛ መልክ ደግሞ የነበሩ አብያተ ክርስቲያናት ነበሩ። ገለልተኝነታቸው በእምነት ሳይሆን የእምነት አስተዳደር ነው። የአስተዳደር ነው። አባቶቻችን ነገር ጥሩ ይፈቱታል ይመጣል እስከዛ አምልኮታችንን መሰረቱ ሳይለቅ ማለት ነው። ልክ ነው። በቡድን ተከፍሎ ከመቆየት በቃኛ በዚህ ውስጥ ተሳትፎ ማድረግ አንፈልግም ከሚል ስሜት ይመስለኛል። አንዳንዶቹ እንደውም ሰብሰብ ብለው እርቆንም ወደ እርቅም ይሄዱ ነበር እነዚህ። ልክ ነው። ብዙም ደግሞ እውነት እኔ ስመጣ ያየሁት እንደውም ለቤተ ክርስቲያናችን ብሎም ለአገር በጣም ብዙ ይሰሩ ነበረ። እንደውም አንዳንድ ለቤተ ክርስቲያን የሚታወቁ አባቶች ወይም ሰዎች ስለነዚህ ስለ ሶስተኛው ስለሚባለው ይመሰክሩ ነበር። ስራን ወደ አገልግሎት ሌላውን ጊዜ ይፈቷል ብሎ ነበር። ደግሞ እግዚአብሔር ይመስገን ተፈቷል። ስለዚህ ወደ አንድነት መተናል ማለት ነው። ልክ ነው። እንደውም ሁለተኛው ምዕራፍን ከሱ አያይዘን እናየዋለን። እኔ በዚህ አጋጣሚ በጣም ደስ የሚለኝ አባባል አለ። እኛ ኢትዮጵያውያን በሄድንበት ቦታ በረከቶች ነን። ሁሌ ነው የምናገረው። ችግር ሊኖር ይችላል። ብዙ ጊዜ ችግር ስለሚጮህ ነው እንጂ ብዙ ጊዜ በተለያዩ አጋጣሚዎች ማነሳውም ስለሆነ ነው። ለሄድንበት ቦታ በረከቶች ነን። ብንመጣ ታቦት ይዘን የመጣ ነው፣ እጣን ይዘን የመጣ ነው፣ ጸሎቱን ይዘን የመጣ ነው፣ ባህሉን መልካም መስቀሉን ይዘን የመጣ ነው እና ያ እውነት በረከቶች ነን የሚል ሁሌ ያደምቅልኛል። ሌላው ደግሞ መሰረታችንንም ጥለን አይደለም የሚሄደው እና ሁሌ ከዛ ነው ከመሰረቱ ነው የምንቀዳው እና እግዚአብሔር ይመስገን ጊዜ ስላለው ደግሞ እሱ የሚሰራበት ጊዜ ሆኖ ወደ አንድነት አባቶቻችን መጥተዋል እና አባቶቻችን ወደ አንድነት ከመጡ በኋላ እንደው በቀደም እንዳልከው
በመራባያና ቆጣጥ 2018 ላይ ማለት ነው። ጁላይ አካባቢ ነበር ርቆ የነበረው አይደለ? ከዛ እንደውም የመጀመሪያውን የደመራ በዓል የተከበረ በዋሽንግተን ዲሲ ነበር። አባቶች አሁን አንድ መጥቷል። አሜሪካን ከሁለት እና ሶስት ሀገረ ስብከት ወደ 10 ሀገረ ስብከት ሀገረ ስብከቶቹን ደግሞ አንድ ላይ አርጎ በሰሜን አሜሪካ አህጉረ ስብከት ደግሞ የሚል አካል ተቋቁሞለት ያው ጊዜ ገና ነው። ጊዜው ገና ነበር ግን አንዳንድ ስራዎች የተጀመሩበት ነበር። መሰረታዊ ስራዎች ተሰርተው ነበር እና ደመራ ነበር ካንዳታችን ቀጥሎ መጀመሪያ በዓላች በጋራ ከበረ ደመራ ነው። እና ዋሽንግተን ዲሲ ነበር የተከበረው። አዘጋጅ ቤተክርስቲያን ማን ነበረች? አዘጋጅ ቤተክርስቲያን የነበረ እንግዲህ ልክ ነው 2018 ጁላይ ማ ከዛ በኋላ የደመራ ደግሞ ሴፕቴምበር ነው በዚያ ጋራ ቆጣጣርና ሐምሌ ላይ እርቀ ሰላሙ ተፈጸመ መስከረም ላይ እና በመሃል የነበረው ነሐሴ ነው። በጣም ፈጥኖ የሚሄድ ጊዜ ነው። ፍልሰታም ነበረች እና ብዙም ዝግጅት ሳይደረግ እርቀ ሰላሙ እንደወረደ ወዲያውኑ የመጣ በዓል ነበርና ያንን የመጀመሪያውን ከእርቀ ሰላሙ በኋላ ያለውን የበዓሉን ሙሉ ዝግጅት ኃላፊነት ወስደው ያዘጋጁት ከአንጋፋዎቹ ቤተክርስቲያኖች አንዱ ከሆኑት የርዕሰ አድባራት ቅድስት ማርያም ደብረ ሰላም ቤተክርስቲያን ነበረች በኃላፊነት ዝግጅቱን የወሰዱትና በጣም ደስ የሚል ባጭር ዝግጅት ግን ብዙ ምእመናን የጎረፉበት የእርቀ ሰላሙም ደስታ ገና ትኩስ ነበርና ያን ትኩስ የሆነ ደስታ ለማጣጣም ሰው የነበረበትን አቋረጥ ይከርታ ነበር። ግን ሰው የነበረበትን ሸክም ተከሻው ላይ ነበረበት በቀያባ የቤተክርስቲያን መለያየት የወደቀለ ጊዜ ነበርና ይሄንን በዓል በጉጉት ነበር ተጠብቆ የተሄደውና ምችሉትን አርገዋል። ደብረ ሰላም ምችሉትን አርገው አጭር ጊዜ ነበር። ዲሲ ደግሞ ያው ፓርኪንግ ምናምን ችግር በኋላ እናነሳዋለንና የፓርኪንግ ችግር ነበር። ደግሞ ዝናብ ዘነበብን። በጣም ደስ ዝናብ በረከት ነው አይደል? ዝናብ አለኛ ዝናብ ዘነበ። እንግዶቹም የነበሩበት እንደውም ድንኳኑ ትንሽ ዝናቡ ነቅነቅ አርጎት ነበር። እዚህ ሀገር ሲዘንብ አንዳንድ ያለኛል ንፋሱ እንትን ነው እዚህ ስቶርም የሚያደርግበት ወቅት ነው። ሙሉ ፎል እንግዲህ እንደምታውቀው ሴፕተምበርን ኖቬምበርን ይዞ ከፍተኛ የሆነ ስቶርም በሰዓት ከ40 እስከ 60 ማይል ፐር አወር የሚነፍስ ነው እና ቀላል ንፋስ አይደለም። እንደ ሹው ብሎ የሚሄድ ሳይሆን በትክክል ራስም ካልቆምክ እና ኪሎ ጥሩ ካልሆነ ወደ ጎን ይዞ ይሄዳል። ሰውን ሁሉ ይዞ ይሄዳል። በጣም ጠንካራ ነው። እዚህ ሀገር ዝናብ ሲዘንብ በጣም ኃይለኛ ይሄ ስቶርም ወይንም ወጀብ እንደ ወጀብ ይመጣል። በጣም ከባድ ነው። ስለዚህ ተመልካቾቻችን ዛሬ ልናረግ ያሰብነው ምንድን ነው? ከአሁን በፊት ያከበርናቸውን በዓላት በትዝታ መልክ እንድናያቸው ነው የፈለግነው እና የተለያዩ እንትኖች ይኖሩናል፣ የሚታዩ ነገሮች ይኖሩናል። እሱን እንድንኖረው ነው በድጋሚ የፈለግነው እና ስለዚህ እመቤታችን ቤተክርስቲያን አዘጋጁ። ከዛ የሚቀጥለው የተሰጠው ለደብራችን ለደብረ ገነት መድኃኔዓለም ነው። እንግዲህ እንደሚታወቀው ደብረ ገነት መድኃኔዓለም በዋሽንግተን ዲሲ አካባቢ የመጀመሪያ ቤተክርስቲያን ነው። በጣም ረጅም ዓመት የኖረ ነው። እዚህ በስደት የነበሩ እናቶቻችን አባቶቻችን ምንም እኮ አንዳንድ ነብስ ሰማ ጸሎት ሁሉ የሰው ቤዝመንት ሁሉ ይዳረግ ነበረ ይባላል። አንተ ማናለቹ እንደደረስክበት ተስፋ ራ እኔ እንኳን ይህ ያማረው ቤት ተሰርቶ ነው የመጣሁት እና መሰረትም ደግሞ ጥሎ የሰራ አንጋፋ ትልቅ ቤተክርስቲያን ነው። ላለፉት 40 ምናምን ዓመት ለህዝቡ አገልግሎት እየሰጠ ነው። እንደውም መጀመሪያ የነበሩት አባት መላከ ገነት ልሳነ ወርቅ ውቡ ነበሩ እና እንደውም ሰማ የተመላለሱ ከኒውዮርክ የተመላለሱ ምደበር ምትባላች እቺ ትንሿ ሀሎሀሎ ነሀሎሀሎ ኢትዮጵያ ቀበሌ እንዲህ ይዘው ሜትሮ ላይ ሁሉ ይሰብኩ ነበር ይባል ነበር። በየባቡር ጣቢያ ሜትሮ ባቡር ጣቢያ ይሰብኩ ነበር ይባላል። እና ጥሩ ነገር የእነሱ ጠብጠብ ያለች ናት። ዛሬም ላይ ቆም ነው። እንደውም ይሄ የሚነግረን ምንድን ወደፊት ደግሞ ምን ማድረግ አለብን እንድናስብ ነው። Na na ye
በበዓሉ እንመለስና ለደብረ ገነት ነበር ኃላፊነት የተሰጠው። ደብረ ገነት አንጋፋ ነው፣ የራሱ ደብር አለው፣ ውጭም ደግሞ በደንቦት አለው። እሱ ብቻ ሳይሆን ደግሞ እዚህ ያለው ቤተክርስቲያኑ ያለበት ካውንቲ የፕሪንስ ጆርጅ ካውንቲ ነው። ፕሪንስ ጆርጅ ካውንቲ ነው። ፕሪንስ ጆርጅ ከፕሪንስ ጆርጅ ፒጂ ነው የምንለው አጭሩ። ፕሪንስ ጆርጅ ፒጂ ካውንቲ ጋር ጥሩ ግንኙነት ነው ያለን። ቤተክርስቲያን ሰላምን ፍቅርን ነው መታሰብን ስለምትሰብ ስለምታስተምር አካባቢ በእንደዚህ አይነት ሰዎች ደግሞ ሲሸፈን የሆነ ያገልግሎት እግዚአብሔር ሲነገርበት ለአካባቢም ጥሩ ስለሚሆን በደም ጥሩ ግንኙነት እንዳለን አቃለው። ልክ ነው። ቤተክርስቲያንም ሲመረቅ እኮ የፒጂው ገቨርነር መጥቶ በክብር እንግድነት ተገኝቷል። አዎ። በሌላም ጊዜ ደግሞ የብላክ ስትሪም ስናከብር ደብራችን ጋበዛን ነው ወደስተታም እናወራዋለና መጥቶ ራሱ ግንኙነት ነው ከመንግስት ባለስልጣኖችና ከባጠቃላይ በዚህ ካለው እንግዲህ በኢትዮጵያ እንደ ወረዳም ልትለው ትችላለህ ካውንቲ ልትለዋቸው ትንሽ ከወረዳ ከፍ ያለ ነው፣ ግን በጣም የተደራጀ የመንግስት ስራ የሚያስፈጽም እና ምንድን ነው ያጥሩ ግንኙነት የጠቀመን ብዙ ነገር ስንፈልግ ይረዱናል። ልክ ነው። ሌላው ቢቀር እሳት መንደድ አይቻልም አይደለ? እዚህ ሀገር እሳት ከባድ ችግር ነው። ከነሱ ጋር ግን ኢትዮጵያኖችም ደግሞ ሰራተኞችም እዛም ነበሩ ያግዘናል። እና ማን ነበሩ እንደው መብራት የሚያመጡልን? ጋሽ ባጋሽ ተሾመ ማቲያስ ነፍሳቸውን ይማር፣ የዚህ ደብር በጣም አንጋፋ አገልጋይ ናቸው። ጋሽ ተሾመ ማቲያስ በዛው በፕሪንስ ጆርጅስ ካውንቲ ውስጥ የተፈጥሮ እንክብካቤ ክፍል ኃላፊ ናቸው እና በሙሉ ይሄ መቃጠል ዛፍ ምናምን የተመለከተ ነገር በእሳቸው ኃላፊነት ስር ያለ ነው እና እሳቸው ብዙ ነበር የሚረዱን እና እሳታች ፍቅር ነበር አይደለ? ፍቃዱን ከማስፈቀድ ጀምሮ መብራት እስከ ማምጣት እንደዚያ ፖሊስ ሁሉ ትልልቅ ፓውዛ ነው የሚያስመጡልን የነበረው። ፖሊስ ሁሉ ያስመድቡልናል መግባት መውጣት። የእሳት አደጋ መኪና በነገራችን ላይ ይቆማል እዚህ ሀገር እና ትንሽም ነገር ስታረግ እሳት በጣም ነው የሚፈራው። ደግሞ የሚያደርሰውም ጉዳት በጣም ትልቅ ስለሆነ ከተነሳ በጣም ጥንቃቄ ያደርጉ ነበር እና ነፍሳቸውን ይማር። ልክ ነህ ጋሽ። እሱንም አሁን በዚሁ በሚታየው ነገር ላይ እናየዋለን እና በትልቁ እሳት ነዶ ያው እኛም ራሳችን አዘጋጅተን ወደ ዛፎቹ እንዳይሄድብን ይከበር ነበረ። በጣም ያ ምንድን ነው የሰጠ። በነገራችን ላይ በዚህ አጋጣሚ አንድ ታሪክ ሰምቼ ነበረ። የፓርክ ውስጥ ማን ነበር ያልከኝ? ፓርክ ማልኮም ኤክስ ፓርክ ውስጥ ሲከበር እንግዲህ ደመራ እንጨት ይደመርና ከላይ ወጥቶ መስቀል አለዋል። በዚህ በአሜሪካን ታሪክ ደግሞ እንደዚያ ነገር ማቃጠል ስሙ ይቅርና ማቃጠል ከባድ ነውና ሲነድ የአካባቢ ሰዎች በአብዛኛው አፍሪካን አሜሪካን ያሉበት አካባቢ ነው አለ የፒጂ ካውንቲ ያለበት አካባቢ ዲሲ ነው ዲሲ አይደል? አዎ ዲሲ። አዎ። እና ሰዎች አይተው ወስኩን ጎን ብላላ አይደል? እንደዛ ይመስላል። ያኛው ታሪክ ስላለ ለምልክት እንግዲህ ታሰራል እስኪቃጠል ድረስ እና የሚደረገው ምንድነው ምልክቱ ታስሮ ከመቃጠሉ በፊት ይነሳል እና ያንን ምናልባት ሳያደርጉ እኔ በጊዜው አልነበርኩም፣ ግን ሳያደርጉ ሊሆን ይችላልና ልክ ነው። እኔም ያንገጠመት ሰምቻለሁ መስቀል እያቃጠሉ ይሆን እንዴ የሚል ግምት ነበራቸው። ግን ያ የዘገረ መስቀል ነገር ሲያቃጥሉ ሌላ ትርጉም ስላለው ማለት ነው። በጣም በዚህ አጋጣሚ ነው ላንዝ ድጥቀሶብ ይሄ ነው እና
እሳት እንደ ማክበራችን የቦታው መኖር አንጋፋነቱ ብዙ ነገር ደሞ ብዙ ስራ ወደፊት ምንልናቸው ምን ስራው ስራለው ደብሩ ወዲያው ነው እንደተሰጠ ስራ ነው ተጀመረ። ደብራችን ደብረገነት መድኃኔዓለም ኮሚቴዎችን አዋቀረ የውስጥ እንዲ ደሞ በሀገረ ስብከት በዋሽንግተን ዲሲ እና አካባቢ ሀገረ ስብከት አቡነ ፋኑኤል በሚመሩት ስር ስለነበረ የሀገረ ስብከቱ መዋቅር ነበር። ከዛ ደሞ የደብሩ የራሱን አዋቀረ ኮሚቴዎችን በደንብ ፎርም አርጎ ወደ ስራ ነው የተገባው። በጋጣሚ በዛ ኮሚቴ ውስጥም የመሳተፍ እድል ገጥሞ የነበረና በተለይም ደግሞ የሰንበት ትምህርት ቤቶች አንድነት ጉባኤውም አንድነቱም ልክ እንደ ቤተክርስቲያን ትንሽ የተከፈለ ስለነበር ገና የመጣ ስለነበር ያንን የሰንበት ትምህርት አንድነቶችን በዚህ ላይ ተሳትፏቸውን የማስተባበር ስራም አይቼ ነበርና በጣም በትልቁ ኮሚቴ ውስጥ ተቋቁመው ከምን እንጀምር ከመስተንግዶ እንግዳ ከመጥራት መድረኩ የተሰራው አካባቢ ወንበሮች የተደረጉት ሰዎች የሚኖርበት ቦታ የተከለለበት አጥር የተዘጋጀው እንደው ማስተውሳለሁ አንተ ራሱ አጥር ስትሰራት እዚህ ይላል በጣም ለእንግዶች የሚቀምሱት ውሃ ማዘጋጀቱ ፓርኪንጉ ፓርኪንግ ደግሞ በርግጠኛ ጥሩ ነው ፓርኪንግ አካባቢው አለው ነገር ግን የሚመጣው ሰው የሚጠበቀው ብዙ ስለነበር ሜትሮ ሰው ሜትሮን ተቀበለ በጣም አናውንስ ይደረግ ነበር ባቡር ጣቢያ ከባቡር ጣቢያ ደግሞ ያመላልሱ ሻትሎች ተዘጋጅተው የነበረው አውቶቡሶች በጣም ቅንጅት ያም ሆኖ ግን የነበረው ሰው ስንት ነበር የአካባቢ ፖሊስ የገመተው ስንት ነበር እንግዲህ ያው በዚህ በአሜሪካን ሀገር የባዓል አከባበር የአካባቢ ፖሊስ ክራውድ ኤስቲሜት የሚባል አለ ምን ያህል ህዝብ በዓሉን እንዳከበረው ከመኪናዎች እንቅስቃሴ ያው እያንዳንዱ ሰው አይቆጥሩም ግን የራሳቸው ካልኩሌሽን አላቸውና ክራውድ ኤስቲሜት ይሰጣሉ እና በዛ ጊዜ እንግዲህ በሁለተኛው ቀን መተው ሪፖርት ሲያደርጉልን ወደ እስከ 30 ሺህ የሚደርስ ሰው ተገኝቶ እንደነበረ በእኛ የክራውድ ኤስቲሜት ወይንም ፎርማል ኢንፎርማል ኦፊሻል አይደለም አንፎርማል አይደለም አዎ የአክባሪዎች ቆጠራ ያን ያህል የሚደርስ ነው የተስተናገደው ብለው ነግረው ነው በጣም ብዙ ነው በጣም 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 ብዙ ሰው ነው እንግዲህ የኢትዮጵያኖች የእግር ኳስ ጨዋታን ብዙ ጊዜ ተከታተያ ያለውና አንድ ሁለቴ እስከ 20 ሺህ የሚደርስ በአንድ የተገኘበት ያለ ይመስለኛል የኢትዮጵያ ሙሉ ስሙ እንድትነገረው ፈልግ በሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን አብዛኛው ኢትዮጵያ ኢኤስኤፍኤምኤ በጣም አንጋፋ ድርጅት ነው። እነሱ እንግዲህ በጣም ከፍተኛ የማስተባበር ኃይል አቅም አላቸው። ወደ 30 የሚሆኑ ቡድኖች ከነ ተጫዋቾቻቸው ከነ አሰልጣኞቻቸው የሚያደርጉት ነው እና እነሱ እንኳን እስከ 20 ሺህ ነው ማስተናገድ የሚችሉ ትልቅ ስቴዲየም ብዙ ሴኩሪቲዎች ፖሊሶች ተቀጥረው ነው እና እንግዲህ የነሱን የበለጠ ነው 30 ሺህ ሰው እንዳው እንደምታዩት በሚሽት ነው ደሞ የደመራ በዓል ሰው ከስራ በኋላ ነው የሚመጣው ትራፊክ አለ የመኪና ማቆሚያ ሁሉ ሰው ማስተናገድ አለ ያ ሁሉ ሰው ደግሞ ነርቶ አቁሞ መምጣት አይችልም እና ግማሹ ሰው የሚመጣው በባቡር ነው በባቡር የሚመጣው ደግሞ በመለስተኛ አውቶቡስ አምጥቶ ቤተክርስቲያኑ አካባቢ አድረሱ እንደገና ተመልሶ ደግሞ ሌሎቹን ማድረስ ወደ መኪና ደግሞ እነሱ መመለስ መቼም የነበረው ስራ ይነው አይባልም በጣም በጣም ግን አስደሳች የነበረ ቀደምም እንደገለጽከው የመጀመሪያው የደመራ በዓል ገና የብፁዓን አባቶች እርቀ ሰላም ወይንም የቤተክርስቲያን በአንድነት መመለስ ገና እንደተደረገ ስለነበር ብዙ ዝግጅት ሳይደረግ ነው ሰውም ብዙ የመደሰት ስሜቱ ቢኖርም ይሆናል እንዴ ብሎ ግልብጥ ብሎ የመምጣቱ ነገር ገና ነበር ከሰውም ከውስጡ ገና የቀሩትን ቁርሾች ማንዳን ቀሩትን ነገር አላስተካከለም ነበር ይሄኛው ግን በቃ ሁሉም ነገር ተስተካክሎ በአንድነት ለመቆምና እግዚአብሔርን ለማመስገን ጥሪ የሚጠብቅ ነበር ህዝቡ የነበረውና ወዲያው ጥሩ እንደተደረገ ግልብጥ ብሎ ነበር ሰው የመጣው። በድጋሚ እንኳን ለ2014 የመስቀል በዓል በሰላም አደረሳችሁ። ይህ መርሃ ግብር እየተዘጋጀ ወደ እናንተ የሚቀርብላችሁ ከዋሽንግተን ዲሲ የአሜሪካ ዋና ከተማ ከአቢላክ ቴሌቪዥን ከመምህር ዶክተር ዘበነ ለማ ጋር ነው። አብረናችሁ
ይህን መራ ግብር እያስተላለፍን ያለ ነው እኔ ኤፍሬም በለጠና እንዲሁም ወንድሜ ቢንያም ገብረ ወልድ ነው። አብራችሁን ቆዩ። አስታውሳለሁ አርብ ቀን ደሞ መሆኑ አርብ ቀን መሆኑ ሁሉም ስራውን ጨርሷል እና እሱም አንድ አስተዋጽኦ አድርዋል። ምክንያቱም የሚቀጥለው ቀን የረፍት ቀን ነው። ስለዚህ ቤቱ የቀረ ያለ እስከማይመስል ድረስ ከቨርጂኒያ፣ ከዲሲ፣ ከሜሪላንድ እንዲሁም ደሞ አንዳንዶች እንደነገሩን ከአጎራባች 2 ሰዓት 3 ሰዓት ነጥብ ፔንሲልቬኒያ ከዴልዌር ሁሉ የመጡ ሰዎች ነበሩና ያ ሁሉ ሰው በአንድ ይመጡ በተወሰነ ሰዓት ሲፈስ መቼም ትንሽ በዚህ ደብር ላለ ነው አሰናጋጆች ለነበሩት በሙሉ ትንሽ ከበድ ያለ ነው። እንደዛ አይነት ቁጥር ያለው በርግጥ ቅድም እንደተናገርከው ዝግጅቱ በጣም ቆንጆ ነበር። በየኮሚቴው ተዘጋጅቶ ነበር። እንዳውም ብንዘረዝራቸው በኋላ ኮሚቴዎቹን ጥሩ ይመስለኛል። እና ቤቱ ራሱ እኮ ንጅት ያለው ስራ ነበር። እንዴት አርጋችሁ ነው የምትሰሩት ሁሉ እስኪ እንዳልደረስ በጣም ልዩ ሆነ ነበርና እንደውም ይቀርታ ለበኋላም ልናረጋው እንችል ነበር። ነገር ግን እንደውም እዛው መድረክ ላይ ሆነው አባቶቻችን አዩትና ነገሩ በጣም ውበቱ ስለአማራቸው እንደውም ካሁን በኋላ በቁም ተሰብስበው ሳይሆን ይወሰን እዛ ካሁን በኋላ እንደውም የደመራ በዓል ሁሉ የሚዘጋጀው ደብረገነ ነው ተባለ። አንድ ድምጽ እኮ ነው የሆነው እኮ ምክንያቱም እንዳልከው የሀገረ ስብከቱ ሊቀ ጳጳስ ብፁዕ አባታችን አቡነ ፋኖኤል በመድረክ ላይ እንደው በሳቸው የቡራኪ በሚያደርጉበት ሰዓት ተናገሩት እንጂ በካህናቱም በህዝቡም በእያንዳንዱ ልብ ውስጥ በቃ የደመራ ቦታችን ይሄ ነው የሚለው ነገር ተቀርጾ ስለነበር እጅግ ደስታ ይነበብ ስለነበር በጣም ደሞ ሁሉም ነገር በጥሩ ሁኔታ ፕላን ተደርጎ ስለነበረ ህዝቡም ከውስጡ ያችን የብፁዕ አባታችንን ቃል ነው እንጂ የሚጠብቀው ይሁንታውን ሰጥቶ ነበርና የነበረው ልልታና ጭብጨባ አይረሳኝም። ብፁዕ አባታችን ልክ ያንን የመስራች ለደብሩ ሲያበስሩ ይህ የመስቀል መከበሪያ ቦታ ነው፣ ከዚህ በኋላ ይሄ ደብር የመስቀል በዓላችንን እንዲህ በአማረው ሁኔታ ያከበረ እንዲቀጥል እንፈልጋለን ብለው ቡራኪያቸውን ሲሰጡ ህዝቡ በሙሉ የነበረው ደስታ ጭብጨባ ገልጿል። በጣም በጣም ደስ የሚል ነበር። ለልታው ሁሉ አይረሳኝምና ግን ብፁዕ አባታችን ቀድመው ተናገሩት እንጂ ለሁሉም ስሜት ነበር አዎ። አሁን ኮሚቴዎቹን በስም አብሬ ነበር በርግጥ አይነታቸውን ልገልጻቸው እችላለሁ። ያው የሀገረ ስብከታችን ስራ አስኪያጅ መምህራችን መምህር ዶክተር ዘበነ ለማ የዚህ ደብር ደሞ አለቃ ናቸው። ያንን ኮሚቴ በጣም አስተባብረው ይሰሩ ነበር እንዳልኩህ። አንተም ያሩትሳቸው ናቸው። ባለም ስለመጽሔትህም እናወራለን። አንተም በዚህ መጽሔት ግዴ የባለ ልዩ ስለዚህ ባለም እንጫወታለን። እሱ ላይ ተሰራ ነበረ እና አይ ነበርና በጣም ወደውት ሰዎቹ እንዲሰሩ ያቅማቸው እንዲያረጉ በጣም ያስተባብሩ ነበር መምህራችን መምህር ዶክተር ዘበነ ለማ። አንድ በጣም ይገርመኝ ኮስቴ ስለ ኮሚቴዎች ከማውራት አንድ በጣም ይገርመኝ አንድ ስብሰባ ላይ የፒጂ ካውንቲ ፖሊሶች መጡ ስብሰባው ላይ ማለት እና እንደውም እኛ ብዙ ስለምንቆይ ቅድሚያ ያሰጠናቸው ምንድነው የምትፈልጉት አሉ። በቃ ምንድነው የምትፈልጉት ምን እናርግላችሁ ነው በጣም ነው የሚገርመው። እንደውም አንዳንድ ነገሮች እኛ ያዝ የሚያደርገን ነገር እንዲህ ነው የሚደረገው እንደዚህ እናደርጋለን እንደዚህ ታደርጋላችሁ ይላሉ። በጣም የሚረዱት ስንት ሰው ነው የምትፈልጉት ያ እንግዲህ አንዳንድ እርስ በርሳችን አልተዛዘዝም አይደል ግልጽ ነው። እነሱ መጥተው ስርዓት ያስይዛሉ። ደግሞ ይሄ ከቤተክርስቲያኑ ፊት ለፊት ያለው መንገዱ ሩት 5 ይባላል። ትልቅ ነው ትልቅ መንገድ ነው። ስፒዱ ራሱ መኪና የሚሄድበት የሚቆጠሩ መኪኖች እንግዲህ ወደ ስራ ወደ ዲሲ የሚገቡበት ስርዓቱ ራሱ መንገድ ነው እና ያንን ቦታ ማስተባበር ባለ 6 ላይ ነው ከባድ እኮ ነው ወደ ላይና ወደ ታች። እሱ ላይ እንግዶቹ መኪና ሲጨምርበት ኪዮስ ነው የሚመስለው። ግን እሱን ለማስተባበር ስንት ሰው የምትፈልጉት እንዴት ነው የምናደርገው እንደውም እንዲባል ባል ሲሆን እንጠራቸው ይመጡ የለ ከሌ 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 ያለ እስካሁን የምታውቋቸው ናችሁ ወይም ጨምራ ሌሎችም አሉ ብለው ኃላፊነት ሲወስዱ ሞክሬያለሁ የራሴን። ግን እነዚህ ሰዎች ለበዓሉ ይህን ሲሉ እኛም ይጠበቅብናል። በጣም አበረቱ። ጉዳያቸውን ጨርሰው ሄዱ። ከእነሱ ጋር የሚከታተሉ ወንድሞች እህቶች አባቶች ነበሩ። ሌሎቹ የካህናቱን ያው በካህናቱ ደረጃ የተሰራ አለ። ልክ ነው። እንደውም አንተ ከመጽሔቱ ጋር በኋላ ልትጠቅሰው ትችላለህ።
ሌላው ቀደም እንዳለው እንግዶች መቀበል አለ፣ አስተናጋጅ አለ፣ ለእንግዶች የሚቀመስ ውሃ ጸበል ጸዲቅ የሚያዘጋጅ አለ። የሚዲያ ክፍልን የሚያስተናግድ ሚዲያ ያው በጣም እንደውም እንትኑ ላይ በደንብ ላይ ታይ ይችላል እንጂ ለሚዲያዎች ራሱ በደንብ የራሳቸው ስቴጅ ነበራቸው። ሚዲያዎች የመጡት ላይ ኢትዮጵያ ቴሌቪዥን ነበረ፣ ኢሳት ነበረው፣ እዚህም ያለው ሬዲዮ ኢቢኤስ ነበረ፣ በጣም ብዙ ናቸው። ቪኦኤ ፎርማል ነው። እኔ እሱ ነገር እኮ በፊት ኢቨንትኛ አራት ለማድረግ ደብራችን ከበቂ በላይ ልምድ አለን፣ ተስተካክሏል። ትልቅ በዓል ነበር እና እነሱን የሚያስተባብር ኮሚቴ ነበር። አሁን እና ልዩ ልዩ ደግሞ ሬዲዮ ጣቢያዎች ነበሩ እዚህ ያሉ፣ እነሱ ሁሉን የተጋበዙ ፐብሊክ ሪሌሽን ኮሚቴው ይህን በጣም ይሰራ ነበር በውስጡ። እና ስንቱ ነጥቀሰው ግን ለብቻው መጥቀስ እንፈልገዋል። የሰንበት ተማሪም ስለሆንኩ ላደላ ነው የምእመናን ደህንነትና እንክብካቤ የሚባልም ነበረ። ምክንያቱም የሐኪሞችና ደግሞ ሌሎች ምእመናን ደግሞ እንዳይጎዱ እሱንም የቻለ የራሱ የሆነ የመጀመሪያ ሕክምና እርዳታ ለመስጠት አንድ ነገር ቢኮን ሁሉም ነገር ዝግጁ ነበር፣ ዶክተሮች ነበሩ። በመሀል ደግሞ አንዳንድ አስቸጋሪ ነገሮች ቢመጡ እያንዳንዱን ሰው ደግሞ የሚጠብቁ እንደ ምእመን ለብሰው ልክ የምእመኑን ደህንነት የሚከታተሉ በጣም ታሳቢ ከሆነ እንዲያውም ቦርሳ ሁሉ ፍተሻ ነበረ። የእያንዳንዱ ሰው የሚገባው እቃ ተፈትሾ ነው ሰው የሚገባው። ባለስልጣኖች ትልልቅም ባለስልጣኖች ስለነበሩም ሊሆን ይችላል። ሌላው ደግሞ አሁን ትክክል አላስታውሰውም፣ ትንሽ የደህንነት ስጋት ነበር መሰለኝ የዛ አካባቢ እና በጣም ጠንከር ያለ የደህንነት ስራ ይሰራ ነበረ። ፍተሻው ህዝቡ በሰላም ገብቶ አክብሮ እንዲወጣ በአብያተ ክርስቲያናት ደረጃ ታይቶ በማይታወቅ ሁኔታ ነበረ። ራሱ እያንዳንዱ ሰው የያዛት ላስቲክ ሁሉ ምንድነች ውስጧ ያለችው የተባለ ውስጥ ደግሞ ልዩ ልዩ የሆነ መነጋገሪያ መሳሪያዎች፣ መጠራሪያ የያዙ በየቦታው የነበሩ በጣም ብዙ የሚባሉ ያው ምእመናን ናቸው። ግን የህዝቡን ደህንነት ብቻ ነበር የሚጠብቁት። የእነሱ ስራ የህዝቡን ደህንነት መጠበቅ ነው። ሌሎች ደግሞ የህዝቡን ምቾቱን ደግሞ የሚጠብቁ ነበሩና እንዳልከው በጣም በጣም የተደራጀ ነው የነበረ መናበብ። በጣም ይገርማል። መናበቡ እነዚህ ሁሉ ኮሚቴዎች ኪዮስ አልነበረ። ለምሳሌ እኔ የተሰጠኝን አቃለ አንተ ሰጠን ታቃለ ስራችን ሰራየኮሚቴ ኃላፊዎች አሉ ተዋረዱን ጠብቆ ነው። ዩኒፎርም አለ፣ ልብሶች አሉ። እያንዳንዱ ሰው ከማን ምን እንደሚፈልግ ምእመኑም ምልክት ስለነበረ ለሁሉም ሰው ለምሳሌ መጽሔት እና አንዳንድ ነገር የሚፈልግ ሰው እያስቆመ ሁሉንም አይጠይቅም፣ ምልክት አለ። መስተንግዶ የሚፈልግ ሰው የመስተንግዶዎቹን ምልክት ይጠይቃል። እና በሙሉ የተደራጀና በግልጽ እንዳው ለሌላም ጊዜ ትምህርት ለሌላም ቦታ ትምህርት ሊሆን የሚችል አሰራር ነበር የነበረው። እኛ አሁን እንግዲህ እኛ እንደ ምእመን እያየን ነው የምናወራው። ከትዝታውን ሪሊቭ እየኖርን ነው አልደግመናል ደግመን እየኖረ ነው። እንድኖር ደግሞ እንግዲህ ያው እግዚአብሔር ለሁሉም ነገር ጊዜ አለው። የሚያደርገው ነገር እግዚአብሔር ያውቃል፣ የሚሆነውን የሚያውቃል። እና ይህ ኮቪድ መጥቶ እንግዲህ ሁለት ዓመት አብረ ማክበር ስላልቻለን ነው ተመልሰን እየኖር ነው ያለ ነው። መንፈሳዊን መልኩን በእርግጠኛ ነኝ ተመልካቾቻችን ያገኙታል ከሚያዩት፣ እኛም እየኖር ነው ነው እዚህ ላይ ከሚታየው ያገኙታል ብለን ነው እንግዲህ ጨዋታው ነው የምንጫወተው። እና መናበቡ በጣም ትልቅ ነበረ እንዳልከው። ልክ ነው። ሌላው እንግዶቻችን እንደውም አባታችን ብፁዕ አቡነ ፋኑኤል በተጨማሪ ደግሞ የኢትዮጵያ ኤምባሲ በዚህ በአሜሪካን አምባሳደሩ አቶ ፍጹም አረጋም ነበሩ። ልክ ነው፣ አምባሳደር ፍጹም አረጋ ነበሩ። ሌሎችም ነበሩ፣ በጣም ብዙ ሌሎችም ትልልቅ የመንግስት ተወካዮችና ባለስልጣናት ከእሳቸው ጋር አብረው የመጡ ነበሩ። እያንዳንዱ ስማቸውም አሁን ትንሽ ረዘም ስላለ እናስታውሰውም፣ ግን ከዛም ቪዲዮ ላይ ድንገት ያዩት ይሆናል። አዎ፣ ከዛም ጎን ለጎን እንግዲህ በጊዜው ለመጀመሪያ ጊዜ በዋሽንግተን ዲሲ እና አካባቢው ያሉ አብያተ ክርስቲያናት በሙሉ ነው 38 አብያተ ክርስቲያናት እና 2 ገዳማት 40 እና ከነዛ ደብሮች የተወከሉ አባቶች በሙሉ ነበሩ፣ የቤተ ክርስቲያኖቹ አስተዳዳሪዎች። ከዛ በኋላ ሊቃውንተ ቤተ ክርስቲያን፣ ሊቃውንቱ ደግሞ ከሁሉም ቦታ ተሰብስበው ልብሰ ተክህኗቸውን ለብሰው ከነ ግርማ ሞገሳቸው ነበሩ፣ ሁሉም እንደለበሱ። ከዛ ቀጥሎ ደግሞ ካህናት፣ ዲያቆናት በሙሉ እንደለበሱ እና በኋላ ተዘረዝሯል ሁሌ
እንደ መላእክት ፈጥነው የተሯሯጡ የሚራዱት የሰንበት ተማሪዎች ጌጦች ናቸው። መቼም ለቤተክርስቲያን እንደምታውቀው ይህን የመስቀል በዓልም በሀገር ቤት የሚከበረውንም የሚያደምቁት ትልቅ ቦታ የሚይዙት የሰንበት ተማሪዎች ናቸው። እና የሰንበት ትምህርት ቤቶች ደግሞ በዋሽንግተን ዲሲ ህብረት ራሱ ባንዲራውን ወክለው የያዙት መቋሚያ ሁሉ አይረሳኝም። አረንጓዴ፣ ቢጫ፣ ቀይ የተለያየ እንትን ብለው የሚወርቡት የተለየ አይነት አለባበስ፣ የማይወርቡት የተለያየ አይነት አለባበስ፣ በየመቋሚያቸው ላይ ኢትዮጵያዊነትን የሚያንጸባርቅ ነገሮች አድርገው መንፈሳዊ እሴቱን ሳይለቅ እንደገና ደግሞ ሀገራዊ የሆነ እንትን መልበሱ ኢትዮጵያዊ የሆነ ቀለሙን መያዙ እርግጠኛ ነኝ አምባሳደሩ እንኳን በንግግራቸው ላይ ዛሬ ኢትዮጵያ ከብራ ዋለች፣ ይሄ አንድነታችሁ ያስፈራል፣ በዚህ አንድነታችሁ እንደዚህ በምታደርጉበት ሰዓት ማንንም ጠርታችሁ ማሳመን ትችላላችሁ፣ ማንም ይሰማችኋል። ይሄ አንድነታችሁ ለወደፊቱ ንፋስ እንዳይገባበት ብለው ያስተላለፉት መልእክት ትዝ ይለኛል። እና በጣም ነበር ኢትዮጵያዊነት ኩራት የሚጭረው መንፈሳዊነቱ ተጠብቆ በዛ ላይ ከፍተኛ የሆነ የኢትዮጵያዊነት ኩራት ይጨምር ነበር። ያው እንደምታውቀው እንግዲህ የመስቀል በዓል በዩኔስኮ የዓለም አቀፍ ከማይዳሰሱ እና ከማይጨበጡ ቅርሶች ውስጥ አንዱ ሆኖ ተመዝግቧል። በጣም ልዩ አከባበር ስለሆነ አሁን የዓለም ሕዝብ ሁሉ ቅርስ ሆኗል። እና በዚህ አካባቢ እንኳን የነበሩ ሰዎች ጥሪ ያልተደረገላችሁ ሁሉ ነበር የሚገቡ፣ ተባካችሁ ንግባ። እና የእኛ ማመለካከት ይሄ እኮ የዓለም ሕዝብ ወደ ኢትዮጵያ ተሞ የሚያየው ነው። አሁን ደግሞ በዩኔስኮ ተመዝግቦ የእናንተ ሁሉ ሆኗል፣ እንግዲህ የዓለም ሕዝብ ሆኗል ማለት ነው በዓሉ። ስለዚህ መግባት ትችላላችሁ የተባሉ ይቅርታ፣ ከስራ ነው የመጣ ነው፣ በዩኒፎርማችን እንግዲህ ብንገባ ቅር እንዳይላችሁ እያሉ ይገቡ ነበረ። ሌሎቹም የአብያተ ክርስቲያናት መሪዎች ሁሉ የሌላ ኦርቶዶክሳውያን ያልሆኑ ሁሉ ጠይቀው ገብተዋል። የዛ ቀን ነው እና አተኩረው የነበሩት ኦርቶዶክሳውያንን በመጋበዝ ስለነበር የምታስታውስ ከሆነ አምስት አሃት ኦርቶዶክስ ተዋህዶ ቤተክርስቲያን ሊቀ ጳጳሳቱና በሙሉ ምእመኖችም ጥሪ ተደርጎ ነበር እና በአጋጣሚ ሁሉም አልተገኙም፣ ግን ጥሪው በስነ ስርዓት ተላልፏል። የመጡ ነበሩ ግን ሁሉም ተሟልተው ባይመጡም ጥሪ ግን በስነ ስርዓቱ ተደርጓል ለሁሉም። እና ያንን ሁሉ መልእክታቸውን ያደረሱ መልእክት ልከዋል። አምስቱ አሃት ቤተ ክርስቲያን የሚባሉት እንግዲህ በተለምዶ የምስራቅ ኦርቶዶክስ ወይም ኦሪየንታል ኦርቶዶክስ የሚባሉት የኮፕቲክ፣ የሶሪያ፣ የአንጾኪያ፣ የኤርትራም በነገራችን ላይ ድንገት ኦርቶዶክስ ቤተክርስቲያን እንዳይጠፋባ ሀሳብ ተመልካቾችን ላያዩት ይችላሉ እንጂ አሁን ካለንበት ይሄ ደብረገነት ደጀ ሰላም ውስጥ ሆነን አሁን ስቱዲያችን ይህን አድርገን ለእናንተ መርሃ ግብራችን የምናስተላልፈው ቀጥሎ ያለው ከዚህ ከደጀ ሰላም ቀጥሎ መቅደሱ አለ። ከሱ ቀጥሎ ያለው አጥር የኤርትራ የቅድስት ስላሴ ቤተክርስቲያን አጥር ነው ያለው ማለት ኦርቶዶክስ ተዋህዶ ቤተክርስቲያን ነው። እና እንዲሱ ለመጥቀስ ነው። ልክ ነው። ከዛም የደብሩም አለቃ እንዲሁም ደግሞ የራሱ የኤርትራ ኦርቶዶክስ ተዋህዶ ቤተክርስቲያን ተወካይ የነበረው አባትም መጥተው እንዲያውም ንግግርም ቃለ ቡራኬም አድርገዋል። ያንን ሁሉ የያዘ ነበር መቼም ይሄ በዓል። ያው በጣም በጣም በትዝታ ወሰደን። ትልቅ በዓል ነው። እግዚአብሔር አምላክ እንግዲህ ወረርሽኙን ደግሞ አስወግዶ ይህንን መሰለ በዓል በድጋሚ እግዚአብሔር ኃይሉን ብርታቱን ጥበቡን ሰጥቶን ከዚህ በበለጠ እንድናከብር ምኞቴ ነው። ምን እንደምናከብርም ደግሞ እርግጠኛ ነኝ። እግዚአብሔር ይህንን ወረርሽኝ ይገፍልናል። ትምህርታችንን ስንጨርስ ወደ ቀድሞ አኗኗራችን ስንመለስ ይህንን የመሰለ በዓል አክብረን ሌሎቹንም ጨምረን የምናከብር ይመስለኛል። በድጋሚ እየተከታተላችሁ ያላችሁት የአቢላክ ቴሌቪዥን ከመምህር ዶክተር ዘበነ ለማ ጋር ነው። ከዋሽንግተን ዲሲ ከአሜሪካን ዋና ከተማ እየተዘጋጀ የሚቀርብላችሁ የቴሌቪዥን መርሃ ግብር ነው። ዘወትር ሐሙስና እሁድ ከምሽቱ 2 ሰዓት እስከ 3 ሰዓት በመደበኛነት
እንዲሁም ደግሞ በሌሎችም ቀኖች መራግብሮቻችን ሊደገሙ ይችላሉ። ሰዎች እየጋበዛችሁ እናንተም እየተከታተላችሁ አብራችሁን ትቆዩ እንጋብዛለን። እስካሁን አብራችሁ ስለቆያችሁ በጣም ነው እናመሰግነው። ውይይታችን ይቀጥላል። ሰንበት ተማሪዎቹ ቅድም ወንድሜ ቢኒያም እንዳለው በጣም ድምቀትን የሚሰጡ ጌጦች ናቸው። አባቶች ሲገልጿቸው ሰንበት ቤቶችን የቤተ ክርስቲያን ጌጦች ናቸው ነው የሚሉት፣ ማሳመሪያ ማስዋቢያዎች ናቸው። እና በሰንበት ቤቶቹ ዝግጅት ዙሪያ ማለትም በአካባቢ ያሉ የሰንበት ትምህርት ቤቶች በአንድነት ሊሰሩ የጀመሩባቸው ዓመታት ነበሩ። ተመልሰው አንድ መጥተው እና የነበረው ዝግጅት በጣም ትልቅ ነበረ። ከሁሉም አብያተ ክርስቲያናት ሰንበት ተማሪዎች የእሁድ ቅዳሴውን ከዛም ደግሞ የየደብራቸው ጉባኤ ከጨረሱ በኋላ በዚህ በደብረ ገነት እንደዚህ በዚህ በአማራው ደጀ ሰላም አንዳንድ የሙጭ ራስ ድንኳን ተደርጎ ወረብ ያጠናሉ፣ መዝሙር ያጠናሉ። እሱ ብቻ አይደለም፣ ደግሞ ከኢትዮጵያ የመጡ ወንድሞች ነበሩን ቅድም ያልኳቸው እዛ ብዙ ልምድ ያላቸው እና እነሱ ደግሞ እዚህ አባቶች የሀገረ ስብከቱ ሰንበት ቤቶች መሪያና ማደራጃ ኃላፊ አገናኝተውን ነበር። አንድ ወንድ በተለይ ነበረን፣ ዲያቆን አዲስ እንግዲህ እሱ ደግሞ ትርኢቶቹን ትርኢት ነበረ ትርኢት ነበረና እነዛን ትርኢቶቹን አሳይተናል። ኢትዮጵያ ለምን ይመስላል በመኪና ላይ የነበረው ትርኢት አለ። ልክ ነው። የተለያዩ ቀለማት ያላቸውን ነገሮች ይዞ ቅርጾችን በመስራት የተደረጉ አሉ። ወረቡ አለ። ሰንበት ተማሪውን ቅድም እንደገለጽከው አረንጓዴ፣ ቢጫ፣ ቀይ አድርጎ የነበረው ነገር በእውነት እንቅልፍ የሚያስወስድ አልነበረ። ረጅም ጊዜ ሰርተናል። በመስቀል አደባባይ ያው እንደምታውቀው ከፍተኛ የሆነ ዝግጅት ተደርጎ የሚቀርቡ ትርኢቶች ናቸው። በብዙ ሺህ የሚቆጠሩ የሰንበት ተማሪዎች የሚያቀርቡት ትርኢት ነው እና እያንዳንዱ ደብር ካለፈው ዓመት የተሻለ ስራ ይዞ የሚቀርብበት ነው። ብዙ በጀት ያለበት ነው። ተንቀሳቃሽ መኪናዎች ላይ የሚሰሩ ትርኢቶች አሉ። እንደገና እዛው ቆመው የሚያሳዩቸው ትርኢቶች አሉ እና ያ ነገር እዚህም እንዳው የኢትዮጵያን በሚያህል በጀት እና በሰንበት ተማሪ ቁጥር ባይሰራ ምንም የቀረ ነገር ግን የለም ማለት ይቻላል። እራሱ እዛ ያለው እዚህ መጥቷል። ትንሽ ቁጥሩ ነው ያነሰው፣ ቦታው ነው ያነሰው። ምክንያቱም መስቀል አደባባይ ነው ያከለው። ግን አነሰ ስንል ተረፈ ሳይሆን አዎ፣ ከቦታው በላይ ነው የመጣው ሰው። ከቦታው በላይ ነው አነሰ ማለት የአቅራቢዎች ቁጥር ከቦታው ጋር መመጣጠን ስላለበት እንዳውም የተቀነሱም ከሰንበት ተማሪዎች ነበሩ። ከኋላ የነበሩ በቃ እናንተ ከኋላ ሁኑ ተብሎ የተቀነሱ ነበሩ እና ግን አቅራቢዎቹ ቦታው ስለማይበቃ ቁጥራቸው ቀነሰ እንጂ ዝግጅቱ ሙሉ ነበር። ኢትዮጵያ የምናየውን ነገር በአብዛኛው እዚህ አይተነዋል ብለን ብንናገር ያው ማጋነን አይሆንም። መስቀል ቅድም ያልከው የተለያዩ ቅርጻ ቅርጾች ያልከው እንግዲህ በብዛት የሚሰሩት ሰንበት ተማሪዎቹ በልዩ ልዩ መልክ እየተንቀሳቀሱ የመስቀልን ቅርጽ፣ የኢትዮጵያን ቅርጽ እንዲሁም ደግሞ ቅድም ያነሳው በዚሁ አንጋፋው ደብራችን ደብረ ገነት መድኃኔዓለም በመኪና ላይ ሆኖ መስቀሉ እንዴት እንደተገኘ የሚተርከውን በንግስት ኤሌኒ ወደ ካህኑ እንባቆም ሄዳ ምክረ ካህን ጠይቃ ከዛ ቁፋሮ በመስከረም 16 እንዴት እንዳስጀመረች ከዛ በኋላ ደግሞ ቁፋሮ እሱ ባመላከታት መሰረት እጣኑን እንደዚህ ያደርጊ ብሎ ምናቆም ትፊት ያንን በትዕይንት መልክ መኪና ላይ ሆኖ ለሰው እየዞሩ እያሳዩ ድራማም እየሰሩ እንግዲህ በዛ ምእመኑን ለማስተማር የተደረገው በጣም በጣም ማራኪ ነበረ እና ከዛ በኋላ መጋቢት 10 ቀን መስቀሉ መገኘቱን ቅዳሴ ቤቱ ደግሞ መስከረም 17 መከበሩን ሁሉ በዛ ትዕይንት አሳይተዋል እና ያ በጣም በጣም ሰንበት ትምህርት ቤቶች ምን ያህል ወደ ህዝቡ ደርሰው የማስተማር አቅም እንዳላቸው በአጭር ሰዓት ያየንበት ነው። ዝግጅቱ ግን ይቀረሽም አይባል ነው። Thank you.
እና የነበረው ነገር ያየሁት ነገር እንዴ ምን ቀረ? ምንም የቀረ ነገር? ምንም ነገር የቀረ የለም። ሁሉም ነገር አዎ በትሬቱም ላይ በነበረው ተሳትፎ እንግዲህ
ወንድሞቻችን ያሳዩናልና ልክ ነው። ብቻ እዚህ ደሞ ባለፈው ቀደም እየጠቀሽልን ነበር እኔ ኢትዮጵያ ደመራ ሲከበር እኔ አንተ ገብተናል እንታገሩ እኔ እዛ ደረጃ ላይ ከሚቀመጽ አንዱ ነበርኩና እዚህ መጥቻ ይወት እንደው ውስጥ ገብቼ መሃል ገብቼ ያቀመኝ የከውንሞች ጋር ከአባቶች ጋር እየታዘዝኩኝ ሰሳራ ይወትና በረከቱ እግዚአብሔር አልተወንም የሚለው በደመራ እኛ የምናሳየው ነገር አሁን ፍቅርን ነው። ጥልን በመስቀሉ ገደለ ብለን ነው የምንዘምረው አይደለም? እና ያ ለቦታ በረከቶች ነን። አባቶች ወጥተው በዚህ አሁን በውጭ ባለው በዚህ በፓርኪንግ ቦታ ነበር የሚደረገው እጣኑ ሲጨስ ለምን ለኮሮናም እኮ አባቶቻችን በየከተማ እየዞርኩ ጸሎት አድርገዋል አይደል? በጣን አድርገው እምነታችን ይሄ እንደሚፈወስ ለምናቅ አድርገናል። እና በረከቶች ነው የሆንበት ያሳየንበት ሰው የተደመመበት እንደው የውጭ ብቻ እዚህ ሀገር ነዋሪ ብቻ ሳይሆን የራሳችንም ሰው እንዲህም አለ እንዲህ ብሎ የተገረመበት ነበር። በሰንበት ደረጃ ደግሞ ስናይ የኛም የደብራችን የደብረ ገነት ሰንበት ትምህርት ቤታችን በኩር ሃይማኖት ተወርፋት ያው ከደብሩ አምስራት ጋር እኩል በተለያየ ደረጃ ያለ የነበረ ነበርና እነዛን ሁሉ ከ38 አብያተ ክርስቲያናት ከሁለት ገዳማት ጋር ተገናኝተው የመጡትን ሰንበት ተማሪዎች አይደለም በበዓሉ ከበዓሉም ቀደም ብሎ በዝግጅት ወቅት ውሃ አቅርቦ ምግብ አቅርቦ ደብራችንም የደብራችን ሰበካ ጉባኤም በጣም ይረዳናል መማር ያው አባታችን መሪያችን አዎ እግዚአብሔር ይስጣቸው በጣም ለከቀን የሰሩት መቼም እግራቸው አልቆሰል አልመቁሰሉ ነው። እና ያው መሪያችን አሉ መማራችን መምህር ዶክተር ዘበነ የነሱን አራዎች የተከተ ከነሱ የተነጋገረን የለት ሁለት ደግሞ ለመጡት ሰንበት ተማሪዎች በሙሉ ረጅም ሰዓት ስለሆነ የሚቆዩት ውሃ አቅርቦ በኩራይ ማሩት ማለት ነው መጠጡን አቅርበን እንደው ተተረፈረፈው ነበር የነበረው ምግብ እና በሁለተኛው ቀን ጋዜጠኞች የቪኦኤ አንድ ጋዜጠኛ መጥቶ ነበርና በአጋጣሚ ሳልፍ አይቶኝ እባክን ከበዓሉ በኋላ ያለውን ድባብ ኢንተርቪው ላረግ ነው የመጣሁት አለኝና ራሱ ሚዲያዎች እንኳን ተደመው የሚቀጥለውን ቀን ከበዓል በኋላ አብያተ ክርስቲያናት እንዴት ሆነው አሳለፉ ብሎ ለመዘገብ መጥተው ነበርና የዛ ቀን የቤተ ክርስቲያናችን የሰበካ ጉባኤ ሐላፊ ሆኑት አቶ አቤል ጋሼም እሳቸውንም ኢንተርቪው አደረገ እኔንም በአጋጣሚ ሌሎች ስራዎች እየሰራሁኝ አንተንም ባካተተህ ብሎኝ ከቪኦኤ የመጣ አንድ ጋዜጠኛ በሚቀጥለው ቀን እና ድባቡ አላለቀም ነበር አላለቀም። ፓርኪንግ የተወሰነ አስፈቅደናል። አንዳንድ የመኪና መሸጫ ቦታዎች ማቆሚያ እንዲኖር አንዳንድ ገበያ ቦታዎች ሞሎች እዚህ መደበር አይቨርስት ሞል አይቨርሰን ሞል ይባላል እዛም ተፈቃድ ተወስዶ ነበር ነው ልክ ነው። እና የቴት ማቆሚያ እንዳለ የፓርኪንግ ኮሚቴው አንዱ ኮሚቴ ነበር የፓርኪንግ ነበር ፓርኪንግ ላይ ትራንስፖርቴሽን የሚሰራ ነበር ፓርኪንግና ትራንስፖርቴሽን አዎ ባቶ ሳሙኤል ነበር ስለሚማሩትና ሳሙኤል አበራ እና ፍላየሮችና ቪዲዮዎች ሲሰሩ መጀመሪያ ቦታ አስቀምጠናል ልክ ነው። ሰዎች አስቀምጠውት በግርግም መጣት አይቻልም የታሰበው ሻት እንዲመጡ ነበርና በግርግም መጣት አይቻልም አይመች ከዛ ሻትሉ በሻትል ከሚል ሰው ሻትሉ እንዴት ይላ ሻትሉ በግርግም በጣም ከመብዛቱ የተነሳ የመጣው ሰው መንገዱ ሁሉ ተዘጋግቶ በመኪና ከፓርኪንጉ እስከ ቤተክርስቲያኑ ድረስ ለመድረስ አይው 3 ጥፍ ነው የሚወስደው ሰው ሰው በግሩ መጣ። ስለዚህ ሰው በግሩ ሩቅ ያቆም በግሩ ይመጣ በ20 ደቂቃ ይደርሳል ወይ በ25 ደቂቃ ይደርሳል። ይሄንን ግን መለስተኛ አውቶቡሶች ለመጠበቅ ትልልቅ ሸትሎች ናቸው መለስተኛ አውቶቡሶች መንገዱም ክራውድ ነሱን ለመጠበቅ ቢያንስ 1 ሰዓት ሊቆይ ነው ዝግጅቱ እዚህ ላይ ያመልጣው ነው። ስለዚህ ሰው በቃ ደስ ብሎታል መንገድም ደግሞ ፖሊሶቹ ስለዘጉት ለመሄድ የተመቸ ስለነበረ በግሩ ነው የመጣው። ከዛ ምንድነው ከሱ ጋር ተገናኝቶ በኋላ እንግዲህ ሁሉም አካባቢ በደንብ ላይ አቀጫ በኋላ ሁሉም ነገር ካለቀ በኋላ አንዳንድ ሰዎች ሊመለሱ ሲሉ መኪናቸው ቤት በኩል እንዳቆሙት ይታወቅ። ምክንያቱም አቆመው በግራቸው ነው አንደኛ እና እንዳውም ስከለሊቱ 7 ሰዓት 8 ሰዓት ሰዎች ሁሉ ለየመኪናቸው ሲሄዱ ነበር የሚባል ነገር አለ። ጥለ ሁሉ ሄዷል ጥሩ ነው ፈልገው አተው ሌላ አሁን የዚህ ሰበካ ጉባኤ ውስጥ ያሉ እዚሁ ካደሩ ሰዎች ማለት ነው ሰዎችን ያፋለጉ በነሱ መኪና ዙሪያውን እንግዲህ አቤት ክርስቲያን 45 ደቂቃ ሙሉ በመኪና እየተነዳ አንድ እህትነች መኪናዋን ማግኘት አልቻለችም ያቆመችበትን ቦታ። እንግዲህ ያን ያህል ነበር ሰው ለበዓሉ የነበረው መነሳሳትና ለማክበር የመኪናውን ቦታ እንኳን ምልክት አድርጎ እዚህ ጋር ነው የቆምኩበት የሚለው አስተዋውሶና ተጠንቀቆ በቃ በዓሉን ለማክበር ትልቁ ጉጉት ስለነበረው እቺ እህት አቆመች
እንዲያውም እህቷን ሁሉ ይዛ ነበር የመጣችው ከትንሽ ልጅ ጋር። መጨረሻ ላይ ትንሽ ልጅና እህቷን በመያዟ ምክንያት ከዚሁ ቤቷን ስለምታውቀው በቃ አሁን አናገኘውም፣ 45 ደቂቃ በመኪና ከተፈለገ አታገኘውም ማለት ነው። ምናልባት ከመንገድም አስወግደውት ከሆነ ቦታውን ደግሞ በብርሃን እንድትፈልጊው አሁን ቤትሽ በሰላም ግቢ እና ነገ ተመልሰሽ በሌላ መኪና መጥተሽ ቢፈልግ ይሻላል ብለው ቤቷ አደረሰው። የህዝቡን መብዛት የመጣ ሰው አንዳንዱ እንትኑ እንኳ ማየት አልቻለም፣ ደመራውን ማየት አልቻለም። ደመራውን ያሳዩናል እላለሁኝ፣ እናየዋለን እዚህ ላይ እና ደመራውን እንኳን ለማየት ያስቸግር ነበር። ግቢ ውስጥ እንኳን የገባ ሰው አንዳንዱ አያውም ነበረ። በጣም ሩቅ ቦታ ነው የነበረው። ይገርማል። የድምፅ የህዝቡ ብዛት ነው የህዝቡ ብዛት ያ የበለጠ ማድረግ እንደምንችል የሚያሳይ እድል እንዳለን ነው። አንዳንዴ ችግር ሳይሆን እድል ነው፣ ልንሰራበት እድል ነው ለማለት ፈልጌ ነው። ልክ ነው። ወደ ቀደመው ነገር ልመለስና ምንድን ነው ያው አገራችን ሰላም ሆናለን፣ የቤተክርስቲያናችን ነገር ተጠብቆ ደግሞ በበለጠ እናከብራለን ብዬ ተስፋ ማድረገው። በዚህ ዓመት ራሱ ኮቪዱ ቀዝቀዝ ካለ ተብሎ በነገራችን ላይ የሰንበት ተማሪዎች ጥራት እያጠኑ ነበር፣ ግን በቃ ነገሩ ብሶ ተከትቧል። ቀዝቀዝ ያለ ይመስላል፣ ነገር ግን አሁን ደግሞ ቼንጅ ነው። ዴልታ አለ አይደለ? ዴልታውም ስላለ ነው። እና ወደም እንዴት ፈልግ የመሰለ ወንድሜ ቢኒያም መጽሔት የተዘጋጀ ነበር፣ ልዩ እትም ያለው መጽሔት። እና እንደውም እዛ መጽሔት ላይ አንድ የተጻፈ ጽሁፍ ትዝ ይለኛል። ርዕስ አንቀጽ ተደርጎ በአዘጋጅ ኮሚቴው፣ አንተም አለበት ኮሚቴ ውስጥ አይደል? አዘጋጅ ኮሚቴ ያዘጋጀው መጽሔት ነበር እና እዛ ላይ የተጻፈች ጽሁፍ አለች። እና የዛሬ 2 ዓመት የጻፈችዋል። ምኞታችንን አዘጋጅ ኮሚቴ ምንድን ነበር? ኤዲቶሪያል ኮሚቴ ነበር። ኤዲቶሪያል ኮሚቴው ምኞቱን የገለጸበት አንድ አባባል ነበረ። እስኪ እናካፍል ለአቢላክ ቴሌቪዥን ተከታታዮች። እሷን ታካፍለንና በዛው ስለ መጽሔቱ ልንነግረን ይቻለ። መጽሔቱ ምክንያቱ ደብራችን ያዘጋጃል የሚለው ሌላም አብረ ጥሩ መጽሔቷን በዛው ላስተዋውቃቸው ለአቢላክ ቴሌቪዥን ተከታታዮች። የተከበራችሁ የአቢላክ ቴሌቪዥን ተከታታዮች፣ በመከታተል ላይ የምትገኙት ለ2014 የመስቀል ልዩ በዓል እጅግ ከተዋበው ከደብረገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስቱዲዮ በትዝታ ወደኋላ መለስ ብለን በ2019 የፈረንጆች አቆጣጠር፣ በ2012 የኢትዮጵያን አቆጣጠር በዚሁ በታላቅ ደብር በደብረገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 38 አብያተ ክርስቲያናት በዋሽንግተን ዲሲና አካባቢ የሚገኙ እንዲሁም 2 ገዳማት በአንድ ላይ ሆነው ለመጀመሪያ ጊዜ ያከበሩትን የመስቀል በዓል ወንድሜ ቢኒያም ላስተካክለ። አዎ ከእርቁ በኋላ ነው አለ። ከእርቁ በኋላ ለሁለተኛ ጊዜ ነው። ይሄን ያህል ቁጥር ሲኖራቸው ግን ለመጀመሪያ ጊዜ ማለት ነው። 38 አብያተ ክርስቲያናት ለመጀመሪያ ጊዜ በአንድ ላይ ከእርቁ በኋላ ለሁለተኛ ጊዜ በዚህ በዋሽንግተን ዲሲ እና አካባቢዋ የተከበረውን የመስቀል ደመራ በዓል ቀንጨብ እያደረግን እያሳየን በትዝታ ከእናንተ ጋር የምንቆይበትን የመስቀል በዓል የ2014 ልዩ ዝግጅታችንን ነው። ለጥያቄው እጅግ በጣም አመሰግናለሁ ወንድሜ ኤፍሬም። እንግዲህ ይሄ እንደምታውቀው ደብረገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀደምትና አንጋፋ በዋሽንግተን ዲሲ የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ብዙ የሆኑ ጠንካራ ጎኖች ያሉት ቤተክርስቲያን ነው። ብዙ ነገሮችን ስለዚህ ቤተክርስቲያን መናገር ይቻላል። እንዲያውም እግዚአብሔር ከፈቀደ አንድ ሙሉ ፕሮግራም ይህን ደብር በተመለከተ እናስጎበኛለን። ተመልካቾቻችንን ወደፊት ማሳየት አለብን፣ አቢላክ ቴሌቪዥን ተከታታዮችን እና ከሚሰሩት ስራዎች አንዱ መጽሔትን በማዘጋጀት መንፈሳዊ መልእክቶችን ለምእመናን በልዩ ልዩ መልክ እንዲደርሱ ከሚደረጉት ጥረቶች አንዱ መጽሔት ነው እና በዚሁ በደብር ውስጥ ተመልካቾቻችንም እንዲያዩት በዚሁ ደብር ውስጥ የሚታተም እና የሚዘጋጅ ሐመረ ጥበብ የሚባል መጽሔት አለ። በዚህ በ2019 የመስቀል በዓል ላይ እንግዲህ ሐመረ ጥበብ ሁሌ በአመት 3 የሚታተም መጽሔት ነው። ለመስቀል ግን ልዩ እትም እዚህ ጋር እንደምትመለከተው ልዩ እትም ተብሎ ወጥቶ ነበረ
እና በልዩትም ውስጥ እንግዲህ በመስቀል ኃይል ህዝብህን አድን የሚል መሪ ቃል ይዞ ነው የወጣው። እንግዲህ ህዝብህን አድን፣ የኢትዮጵያን ህዝብ አድን፣ ክርስቲያኑን አድን። ብዙ ፈተና የነበረበት ጊዜ ነበረ በኢትዮጵያ ውስጥና ያንን በማስመልከት ለየት ባለ መልኩ እንዲያውም ከድጓ ላይ የተገኘ ነው። ቤተክርስቲያን ደግሞ ሁሉንም ስለምትል ያው ህዝብን አድን ሲባል ሁሉንም ህዝብ ማለት ነው። ልክ እና ከድጓ ላይ ነው። እስኪ ሁልጊዜ ከመጽሐፍ ቅዱስ ውስጥ ነው የሚጠቀሰው። እና እስኪ አሁን ደግሞ የኢትዮጵያን ብቻ የሆነው ድጓ የሚባለው ቅዱስ ያሬድ ካዘጋጃቸው መጽሐፍቶች አንዱ ነው እና ከድጓ ላይ ነበር። ይህንን በሊቀ ጠበብት ሞገስ አማካኝነት ነው ይህን ርዕስ የወጣው መሪ ቃል የወጣው። እና ቅድም አሁን ወደ ጠየከኝ ርዕሰ አንቀጹ ከመሄዴ በፊት እስኪ ትንሽ መጽሔቱ አለ ላስተዋውቃችሁ። በውስጡ ምን ምን አለበት? የዋሽንግተን ዲሲ እና አካባቢው ሀገረ ስብከት ሊቀ ጳጳስ የብፁዕ አቡነ ፋኑኤል መልእክት አለበት። ከዛ ቀጥሎ ስታይ የዚሁ ታላቅ ደብር አስተዳዳሪ እንዲሁም በዋሽንግተን ዲሲና አካባቢው ሀገረ ስብከት ስራ አስኪያጅ የሆኑት የሊቀ መምህራን መምህር ዶክተር ዘበነ ለማ መልእክት አለ። ከዛ ደግሞ የሰበካ ጉባኤው መልእክት አለ። ከዛ ቀጥሎ ነው ርዕሰ አንቀጹ አሁን ከሚመጣው ርዕሰ አንቀጹ አለ። ከርዕሰ አንቀጹ በኋላ በዚህ በመላው አሜሪካ የሚገኙ ሊቃውንተ ቤተ ክርስቲያን ተሳትፈውበታል። እዚህ መጽሔት በጣም በጣም አስተማሪ የሆኑ ጽሁፎችን ያቀረቡበት ነው። ለምሳሌ ያህል ስለ ባህረ ሀሳብ ከሊቀ ካህናት ኃይለ ሥላሴ አለማየሁ ሰምተናል። እንዲሁም ስለ አዲስ ዓመት ከመላከ ሰላም ቀሲስ ዳኛቸው ካሳሁን። እነዚህ እንግዲህ በጣም በጣም ትልልቅ አባቶች ሊቃውንተ ቤተ ክርስቲያን ናቸው። አንቱ የተሰኙ በስራቸው እጅግ የተከበሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምልክቶች የሆኑ አባቶች ናቸው። እንዲሁም ከቀሲስ ዶክተር አምሳሉ ተፈራ የግዕዝ ፊሎሎጂ ረዳት ፕሮፌሰር ናቸው። ከፍሎሪዳ ቤተ ክርስቲያን ስለ ድጓ ዘመስቀል ብለው ያንን በስፋት የተነተኑበት ክፍል አለ። እንዲሁም ከመላከ ሰላም ቆሞስ አባ ፈቃደ ኢየሱስ ከዚሁ ከደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን፣ እንዲሁም ከደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ሌላ አገልጋይ ሊቀ ትጉሃን ፍቅሬ አዱኛ፣ ሊቀ ስዩማን ጥላሁን ልክ ነው። እሳቸውም በጣም በጣም ልዩ የሆነ ጽሁፍ አውጥተዋል። ቅኔዎች ነበሩበት። የደብራችን ደግሞ አገልጋይ የሆኑት የህፃናትና ወጣቶች የትምህርት ክፍል ዳይሬክተር የሆኑት ሊቀ ብርሃናት መምህር ነህምያ ጌጡ ማርያምን ለምን በሚል በጣም በጣም ልብ የሚነካ ጽሁፍ አዘጋጅተው ነበረ። እንዲህ እንዲህ እያለ እንግዲህ በጣም ባንጀምሮ ሻ ነበር ስሙን ይቅርታ ጠይቅ ብዙ ነገሮችን የያዘ መጽሔት ነበር። በመሀሉ ቅድም አሁን ያልካቸው ደግሞ መምህር ቀሲስ አሸናፊ ዱጋ እሳቸውን ጨምሮ በርካቶች የሰንበት ትምህርት ቤት ምእመናን ያዘጋጇቸው ግጥሞች ሁሉ ተካተውበት ቅኔዎች አሉበት። ገጽ 31 የማን ነው? በጣም በጣም ደስ የሚል ነበር። ገጽ 31 ላይ እንግዲህ አንድ ሰውዬ ያሉ አሰባስበው መረጃ ጸሐፊ አይደሉም፣ ያው በእኔ የተዘጋጀ ነበር። የመስቀል ደመራን ዘማሪ ቢንያም ገብርኤል የተሰበሰበ ማስመዝገቡ ምን ፋይዳ አለው የሚለውን እሱን ትንሽ የነካካ ጽሁፍ እኔም አቅርቤ ነበር። በአጠቃላይ እጅግ በጣም ብዙ ካህናት የተሳተፉበት እንግዲህ እዚህ ውስጥ ሳንጠቅስ ማናልፎ ደግሞ ሊቀ ጠበብት ሞገስም የዚሁ ደብር አገልጋይ እኔ እንዴት ስማቸው ይጀምራል ማን ካለ ሊቀ ጠበብት ሞገስ መለሳሉ አክ ወንጌል ሰለሞን ኃይሌ፣ መጋቢ ጥበብ ተመስገን ፍቅሬ፣ አቶ አቤል ጋሼ፣ ዶክተር ሰለሞን ገብሩ፣ ዘማሪ ቢንያም ገብርኤል፣ እነዚህ አዘጋጆች ናቸው። ስም ጠቅሰ ነው እንግዲህ ልቋጭን ልብዬ ነው። ልክ ነው። እነዚህ እንግዲህ አዘጋጆች ናቸው። በዛ ላይ እነዚህን ሁሉ ይዘን ቀርበናል። ከምእመናንም አንዳንድ ባህላዊ ነገሮችን ያገኘናቸውን አቅርበናል። ልዩ የሆነ መጽሔት ነው እና ርዕሰ አንቀጹ ላይ ቅድም አሁን አንተ ያልከው
እንደው ለምእመናን መልእክት ቢሆን ነው በዛ ጊዜ ያወጣ ነው። ግን አሁን አገራችን ላለችበት የወጣው 2019 ነው። 2019 ነው፣ ከሁለት ዓመት በፊት ነው። ከሁለት ዓመት በፊት ነው። ግን አሁን አገራችን ላለችበት ሁኔታ እንደ መስታወት ሆኖ የሚያሳይ ነው እና እንደ ትንቢትም ልትለው ትችላለ። ምክንያቱም ሁልጊዜ ክርስቲያኖች ለሀገራቸው መልካም ነገር እንደሚመኙ የገለጽንበት እግዚአብሔርን የጠየቅንበት ነው እና እስኪ ላንብባት ባጭሩ። ከላይ አንድ አንቀጽ አነብና የመጨረሻ መዝጊያዋን ላንብብ በጣም ረጅም ስለሆነ። አመታት ከሁለት ሺህ ዓመታት በላይ የኢትዮጵያውያን ህልውና አስጠብቃ ይኖረች የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ዛሬ በፖለቲካ አስተሳሰብ የዘርና የብሔረሰብ ልዩነት በሚያራምድ እሳት ሲለኮስባት አጽራረ ቤተ ክርስቲያንን አስታግስልን እያልን ልንጸልይ ይገባል። አዎ መናፍስት ካመጡት ከጥፋት ጎርፍ ያድነን ዘንድና ሰላምንም ይሰጠን ዘንድ ቁጣህ የዘገየ ምህረትህ የበዛ አምላክ እግዚኦ ሰላምከ ሀባ ለሀገሪትነ ኢትዮጵያ ብለን አብዝተን ልንጸልይ ልንማጸነው ይገባል። የምድሪቱም ቃል ኪዳን ይህ ነው፣ እጅን ወደ ፈጣሪ መዘርጋት ይልና መዝጊያው በተለያየ ምክንያት ከሀገራችን ርቀንም ይሁን በሀገር ውስጥ የምንገኝ ኢትዮጵያውያን እንደ አቤሜሌክ የኢትዮጵያን ጥፋት አታሳየን ብለን ልንጸልይ ይገባል። የወገኖቻችን ስደት፣ የአብያተ ክርስቲያናት መቃጠል፣ የወገን በወገን ላይ መጨካከን፣ እንዲሁም ረሃቡና ቸነፈሩ በአጠቃላይ የወገኖቻችን ሰቆቋዎችን የምንሰማበት ዘመን እንዲያበቃ የሰላም አምላክ ሰላሙን ያድለን። አቤቱ ሰላምህን ለሀገራችን ለኢትዮጵያ አድላት እያልን ልንጸልይ ይገባል። በጣም የሚገርም ነው። ቤተክርስቲያንም ሀገርም በመከራ ውስጥ ታልፋለች። ያ ደግሞ ያልፍና ሰላሙን የምናይበት ሰላሙ እናገኝበት ጊዜ እንደሚመጣ እናምናለን። ያው እንዳልከው ጸሎታችን መሆን ያለበት ይህንን ክፉ ጊዜ እንዲያሳጥርልን፣ ሰላሙን ቶሎ እንዲሰጠን፣ እስራኤላውያንን ከግብፅ የቀይ ባህርን ከፍሎ እንዳሻገራት፣ ሀገራችን ደግሞ ከገባችበት ነገር መከራ እንዲያሻግራት፣ ቤተክርስቲያናችንም ሰላም እንድትሆንልን ጠላቶች የእስራኤላውያን ጠላት ደግሞ ጠላቶቻቸውን ፈርዖንና ሰራዊቱን በባህር እንደሰጠሙ ሁሉ የሰው የቤተ ክርስቲያን የሀገር ጠላት ደግሞ ሰይጣን ዲያብሎስ ነው። ሀሳቡን ከውስጣችን አርቆልን አስጥሞ እንዲጥልልን ሰላም እንዲያመጣልን ሁል ጊዜ እንለምናለን። ያው ዳዊት በትንቢቱ እንደተናገረው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው። የኢትዮጵያ ሰላሟን የምታገኘው የሚያስፈልጋት ነገር ልታገኝ የምትችለው እጆቿ ወደ እግዚአብሔር በዘረጋች ጊዜ ብቻ ነው እና እጆቿን ሁሉ ትዘረጋለች። የአስራት ሀገሩ የእናቱ የአስራት ሀገር የሆነችን ኢትዮጵያችንን እግዚአብሔር አምላክ ይመልከትልን። እሷም ደግሞ እናታችን ቅድስት ድንግል ማርያም በምልጃ ታሳስብልን። እንግዲህ ተመልካቾቻችን የዚህን ዓመት በዓል እንዲህ በጋራ ባሳየናችሁ መልክ ማክበር ባንችልም በትዝታ ወደ ኋላ ወስደናችሁ ስናሳያችሁ ስነግራችሁ የነበረውን መርሃ ግብራችን በዚሁ እናጠቃልላለን። አብራችሁን ስለቆያችሁን በጣም አድርገን እናመሰግናለን። እግዚአብሔር አምላክ ደግሞ የከርሞ ሰዎች ብሎን ዳግም በአካል እንድናከብር ከተቻለ እውቀት ለእናንተ እንድናስተላልፍ የበቃን እንዲያደርገን ቅዱስ ፈቃድ ይሁንልን። በድጋሚ ይህ የአቢላክ ቴሌቪዥን ከመምህር ዶክተር ዘበነ ለማ ጋር ከአሜሪካን ዋና ከተማ ዋሽንግተን ዲሲ የተዘጋጀ የሚቀርብላችሁ የቴሌቪዥን መርሃ ግብር ነው። ጤና ይስጥልን። ይረስያ